ሰላም ሰላም ውድ ተማሪዎችና የቻናሌ ቤተሰቦች ሰላማችሁ ይብዛ እያልኩኝ ወደ ዛሬው ትምህርት ተገባለሁ። በዛሬው ትምህርት ይዤላችሁ የቀረብኩት በአዲሱ ስርዓተ ትምህርት የተዘጋጀውን የ11ኛ ክፍል የጂኦግራፊ ትምህርት ክፍል 6 ይሆናል። የዛሬው ክፍል 6 ርዕሳችን የሚሆነው Changing Positions of Continents and Oceans over Geological Times። በዛሬው ትምህርት የምንማረው የዓለማችን አህጉራትና የዓለማችን ውቅያኖሶች ዛሬ ያላቸውን ቅርጽና ስትራክቸር የያዙበት ሁኔታ ምን ይመስላል የሚል ነው። ከዛሬው ትምህርት በዋነኝነት ዋና ኦብጀክቲቫችን የሚሆነው ወይም የትምህርቱ ዋና ግብ የሚሆነው አንደኛው appreciate the changing positions of continents and oceanic basins over the geological time. Second, produce sketch maps showing the changing location of the oceans and continents የሚሉ ይሆናሉ። ስለዚህ የመጀመሪያው ግብ ምንድነው ማለት ነው? አፕሪሺየት ማድረግ። ያ ማለት ይህ ምድር ወይንም ይሄ በዓለማችን ላይ የሚገኙ አህጉራትና የዓለማችን ውቅያኖሶች ዛሬ የመጡበት ወይም ዛሬ የያዙትን ቅርጽ እሱን አፕሪሺየት ወይም ያን ማድነቅና ያን መረዳት ወይም መገንዘብ ይሆናል። ሁለተኛው ስኬች ማፖችን መስራት ነው። ያ ማለት የዓለማችን አህጉራትንና ዓለማችን ላይ የሚገኙ ውቅያኖሶችን በካርታ ላይ ማስፈር ይሆናል ማለት ነው። ወደ መጀመሪያው ርዕሳችን ከመግባታችን በፊት ቁልፍ ቃላቶች በዛሬው ትምህርት የምናያቸው ቁልፍ ቃላቶች ምን ምን ናቸው? አንደኛ ኮንቲነንታል ድሪፍት፣ 2 ኮንቲነንትስ፣ 3 ኦሽንስ፣ 4 ፕሌት ቴክቶኒክ፣ 5 ሮዲኒያ ይሆናል። እንግዲህ ውድ ተማሪዎች ኮንቲነንታል ድሪፍት ኢዝ ዘ ሙቭመንት ኦፍ ኮንቲነንትስ ሆሪዞንታሊ። ኮንቲነንትስ are a large land areas which are separated by oceans or large water bodies. Oceans are or ocean is a huge water bodies which are located between continents. Plate tectonic, which is separation of plates or the movements of plates due to plate boundaries. They are divergent, convergent and transform. ስለዚህ ፕሌት ቴክቶኒክ ስንል ዓለማችን ላይ ያሉ አህጉሮት የሚያደርጉትን እንቅስቃሴ በተለይም በዓለማችን አህጉራትና በዓለማችን ትላልቆቹ ውቅያኖሶች መሃል የሚገኘው ባውንደሪን ተከትሎ የሚደረግ ሙቭመንት ወይም እንቅስቃሴ ነው። ሮዲኒያ is the first cosmic rock solidified and combined together it forms ሮዲኒያ። ስለዚህ ሮዲኒያ ማለት የመጀመሪያው ምድር ስትፈጠር የነበራት የአለት ንብብር ወይንም የመጀመሪያው አህጉር ነው ማለት ነው ሮዲኒያ ማለት። so ሮዲኒያ is the first continent before Pangaea. The location of continents and oceans was not fixed. እንግዲህ ዓለማችን ላይ ያሉ ውቅያኖሶችና የዓለማችን አህጉራት ቋሚ የሆነ ቦታ የላቸውም። ያ ማለት ፊክስድ አይደሉም። ያ ማለት በጊዜ ለውጥ ውስጥ እንቅስቃሴዎችን ያካሂዳሉ። የዓለማችን አህጉራት ሆሪዞንታሊ ይንቀሳቀሳሉ ማለት ነው። በተወሰነ ሚሊሜትር ወይም በተወሰነ ሴንቲሜትር በዓለማችን ዲፕስ ፖይንቶች ወይንም ትሬንቾች ውስጥ ዓለማችን ላይ ያሉ አህጉራት ሆሪዞንታሊ ይንቀሳቀሳሉ ማለት ነው። ይህ እንቅስቃሴ ዳይቨርጀንት ሊሆን ይችላል። ዳይቨርጀንት ማለት እርስ በርስ መገፋፋት ወደ ተመሳሳይ አቅጣጫ ማለት ነው። ይቅርታ ኮንቨርጀንት ስንል ዓለም ላይ ያሉ አህጉራት ወደ ተመሳሳይ አቅጣጫ መሰብሰብ። ያ ማለት ሁለት ተቃራኒ የሆኑ አህጉራት ወደ ተመሳሳይ አቅጣጫ መገፋፋት ኮንቨርጀንት ፕሌት ባውንደሪ ተብሎ ይጠራል። ሁለተኛው ዳይቨርጀንት ነው። ዳይቨርጀንት ስንል ደግሞ ሁለት አህጉራት ወደ ተቃራኒ አቅጣጫ መገፋፋት ብለን የምንጠራው ነው። ሶስተኛው ትራንስፎርም ብለን የምንጠራው ነው። ትራንስፎርም ሽሪንኪንግ ማድረግ ወይንም እነዚህ አህጉራት በከፍተኛ ፕሬሸር ምክንያት አንደኛው አህጉር ወደ ላይ ሌላኛው ወደ ታች የሚንሸራተትበት ሂደት ነው ማለት ነው። ይሄ ትራንስፎርም ብለን የምንጠራው። ስለዚህ ዓለም ላይ ያሉ አህጉራት ፊክስድ የሆነ አሁን ያላቸው ፖዚሽን
የሚቆይ አይደለም። ከጊዜ ወደ ጊዜ ቼንጅ ያደረገ ቫሪ ያደረገ ይሄዳል። ሶ ኢት ኢዝ ኖት ፊክስድ ዲዩ ቱ ፕሌት ሙቭመንት ኦር ቴክቶኒክስ። ፕሌት ሙቭመንት ስንል የዓለማችን አህጉራት እንቅስቃሴ ወይም ዓለም ላይ ያሉ አህጉራት ሆሪዞንታሊ የሚያደርጉት እንቅስቃሴ ወይም ለውጥ ነው ማለት ነው። ዲዩሪንግ ዘ ትሪያሲክ ፔሪድ ኦፍ ዘ ሜሶዞይክ ኤራ 210 ሚሊዮን አኑዋልስ። እንግዲህ ዓለማችን ላይ ያሉ አህጉራት ሰፓሬት ማድረግ የጀመሩት ወይንም መከፋፈል የጀመሩት ሜሶዞይክ ኤራ ብለን በምንጠራው የመሬት ሂስትሪ ውስጥ ነው። ይህ ሜሶዞይክ ኤራ 3 አበይት ፔሪዶች አሉት። እነዚህም ትሪያሲክ፣ ጁራሲክ እና ክሬታሺየስ ብለን የምንጠራው ነው። የመጀመሪያው የሜሶዞይክ ኤራ ማን ተብሎ ይጠራል? ትሪያሲክ ፔሪድ ተብሎ ይጠራል። የመጀመሪያው የሜሶዞይክ ኤራ የመጀመሪያው ፔሪድ ትሪያሲክ ፔሪድ ተብሎ ይጠራል። ይሄ ትሪያሲክ ፔሪድ የዛሬ 210 ሚሊዮን ዓመታት በፊት ነው ማለት ነው። ከዛሬ 210 ሚሊዮን ዓመታት በፊት ያለ ጊዜ ነው። በዚህ ጊዜ ውስጥ ምድራችን ላይ ምን ተከሰተ? እስቲ እንያቸው። አንደኛ the earth continents were joined together form one big continent። ዓለም ላይ ያሉ አህጉራት ወይም ዓለም ላይ ያሉ የመሬት ክፍሎች ወደ አንድ የተሰበሰቡበት ጊዜ ነው ማለት ነው። በዚህ ምክንያት ፓንጂያ የሚባል ነገር ፈጠሩ። ስለዚህ the earth continents were joined together form one big continent ወይም ትልቁ አህጉር ፈጠሩ። ይህ ትልቁ አህጉር ማን ይባላል? ፓንጌያ ብለው ይጠሩታል። ፓን ማለት ፒኤኤን፣ ኦል ማለት ነው ጂኤኢኤድ ወይም ጌያ ማለት ደግሞ እርዝ ማለት ነው። ፓንጂያ ሚንስ ዘ ሆል እርዝ ማለት ነው። ሁለተኛ ጊዜው በሁለተኛው ስቴጅ ላይ ደግሞ ቀጥሎ የተከሰተው ይህ ትልቁ የመሬት ክፍል በውሃ ተሸፈነ። ፓንጂያ was surrounded by one big water body is called ፓንታላሱ። ፓንጂያ was surrounded by one big water body is called ፓንታላሱ። ስለዚህ የመጀመሪያው ትልቁ የውሃ ክፍል ፓንጂያን ወይንም አጠቃላይ ዓለምን ከቦ የሚገኘው ውሃ ወይንም ውቅያኖስ ፓንታላሱ ተብሎ ይጠራል። Lower Asia was located around the equator whereas Gondwana was located around the South Pole። እንግዲህ ይሄ ፓንጂያ ለሁለት ተከፈለ። ሎወር ኤዥያ እና ጎንድዋና ላንድ የሚባል ማለት ነው። ሎወር ኤዥያው ወደ ኢኩዌተር ወይም የምድር ወገብ ላይ የተሰበሰበ የመሬት ክፍል ሲሆን ጎንድዋና ደግሞ ሳውዝ ፖል ላይ ወይንም የመጨረሻው ሳውዝ ፖል ወይንም ይሄ ደቡባዊ የመሬት ጫፍ ላይ የተሰበሰቡ ነበሩ ማለት ነው። ስለዚህ ሁለት የተለያዩ ትልቅ የሆኑ የመሬት ክፍሎች ተፈጠሩ ማለት ነው። መቼ? ዲዩሪንግ ትሪያሲክ ፔሪድ። ያ ማለት አሁን ያልኳችሁ ነገር ምንድን ነው? ሳውዝ ፖል ላይ ያሉት በተለይም እነዚህ ሳውዝ ፖል ላይ የሚገኙ የዓለማችን አህጉሮች ናቸው። ሳውዝ አሜሪካ፣ አፍሪካ፣ ኢንዲያ፣ አንታርክቲካ እና አውስትራሊያ። ወደ ኢኩዌተር ደግሞ የቀረቡት ኖርዝ አሜሪካ፣ ኢሮፕ ኤንድ ኤዥያ ይሆናሉ ማለት ነው። ዲዩሪንግ ዘ ሰከንድ ስቴጅ በሁለተኛው ስቴጅ ኢን ዘ ሌት ትሪያሲክ ፔሪድ የትሪያሲክ ፔሪድ መጨረሻ የሜሶዞይክ ኤራ መጀመሪያ የትሪያሲክ ፔሪድ መጨረሻ ያ ማለት ከዛሬ 180 ሚሊዮን ዓመት በፊት ምን ሆነ? ፓንጂያ ስታርትድ ክራኪንግ ቢኮዝ ኮንቲነንታል ድሪፍት። ይሄ ፓንጂያ ያልነው ትልቁ የመሬት ክፍል መከፋፈል ጀመረ ማለት ነው። ፎሎዊንግ ዘ ሪፍቲንግ ኦፍ ፓንጊያ ሎወር ኤዥያ ሙቭ ቱ ኖርዝ ዋርድ። እንግዲህ ሎወር ኤዥያ ብለን የጠራ ነው የመሬት ክፍል ወይም የዓለማችን ክፍል መጀመሪያ የነበረው ኢኩዌተር ላይ ነበረ። ሌት ትሪያሲክ ወይም የትሪያሲክ ፔሪድ መጨረሻ ላይ ወደ ኖርዝ ፖል ሽፍት አደረገ ወይም ተጠጋ ወይም ተንቀሳቀሰ ማለት ነው። ሰከንድ አፍሪካ፣ ሳውዝ አሜሪካ፣ ኢንዲያ ኤንድ አረቢያን ስታርትድ ሙቭ ቱ ዘ ኖርዝ ቱ። እነዚህም ከነበሩበት ሳውዝ ፖል ወደ ኖርዝ ሽፍት ያደረጉበት ወይም ወደ ኢኩዌተር የተጠጉበት ነው ማለት ነው። እነዚህ አህጉሮች አፍሪካ፣ ሳውዝ አሜሪካ፣ ኢንዲያ፣ አረቢያ እነዚህ ጎንድዋና ላንዱ ወይም ይሄ ጎንድዋና ላንድ ብለን የምንጠራቸው እነዚህ ቦታዎች ወደ ኢኩዌተር ወደ ኖርዝ ሽፍት ያደረጉበት ነው ማለት ነው። ያ ማለት ከሳውዝ ፖል ወደ ኢኩዌተር ወይም ወደ ኖርዝ ሽፍት ያደረጉበት ነው ማለት ነው። አንታርክቲካ ኤንድ አውስትራሊያ ፖዚሽንድ አራውንድ ዘ ሳውዝ ፖል። አንታርክቲካ እና
አውስትራሊያ ግን እዛው ሳውዝ ፖል ላይ ቆዩ ማለት ነው። ወይም ደቡባዊ የመሬት ጫፍ ላይ እዛው ባሉበት ፖዚሽን ወይም ዛሬ በሚገኙበት ቦታ እዛው ሴትል አደረጉ ማለት ነው። ፎሎዊንግ ዘ ክራኪንግ ኦፍ ፓንጂያ ዘ ኦሽንስ ፍለድድ ዘ ሪፍትድ ኤሪያ ቢትዊን ዘ ኮንቲነንትስ። እንግዲህ ይህ እንቅስቃሴ ተከትሎ የፓንጂያ እንቅስቃሴ ተከትሎ ቅድም ያልነው ፓንታላሱ ወይም ትልቁ የውሃ ክፍል ምን ማድረግ ጀመረ? እነዚህ ቦታዎችን ፍለድድ ወይም እነዚህ ቦታዎችን ማጥለቅለቅና እነዚህ ቦታዎችን መሸርሸር ጀመረ ማለት ነው። ዲዩሪንግ ዘ ሌት ክሬታሺየስ ፔሪድ ወይም የዛሬ 65 ሚሊዮን ዓመት ገደማ ወይም ይሄ 65 ሚሊዮን ገደማ ማለት የሜሶዞይክ ኢራ መጨረሻ የሴኖዞይክ ኢራ መጀመሪያ ማለት ነው። The separation between Eurasia and North America increased። እንግዲህ የኢሮኤዥያ የአውሮፓ የእስያ እና የኖርዝ አሜሪካ መከፋፈል በዛ ሁኔታ በመሃላቸው የሚገኘው ቦታ በጣም መስፋት ጀመረ ማለት ነው። These two big continents positioned almost north of Tropic of Cancer። እንግዲህ እነዚህ ዓለም ላይ ያሉ ሶስቱ አህጉራት ኢሮፕ፣ ኤዥያ እና ኖርዝ አሜሪካ ወደ ትሮፒክ ኦፍ ካንሰር ወይንም 23.2 ዲግሪ ኖርዝ ላይ ሽፍት አደረጉ ማለት ነው። አፍሪካ፣ ሳውዝ አሜሪካ፣ አረቢያ ኤንድ ኢንዲያ ሰፓሬትድ ኤንድ ፖዚሽንድ አራውንድ ዘ ኢኩዌተር። እንግዲህ እነዚህ ሀገሮች ደግሞ ኢኩዌተር ላይ ምን አደረጉ ማለት ነው? ሴትል አደረጉ ማለት ነው። ሴትል አደረጉ። ያ ማለት ቅድም እንዳልነው መጀመሪያ ላይ ስንጀምር ሎወር ኤዥያ ኢኩዌተር ላይ ነበረ። ኢኩዌተር ላይ የነበረው ሎወር ኤዥያ ወደ 23.2 ዲግሪ ኖርዝ ሽፍት አደረገ። ሳውዝ ፖል ላይ የነበረው ጎንድዋና የተወሰነው የጎንድዋና ክፍል ያ ማለት ከአንታርክቲካ እና ከአውስትራሊያ ውጭ ያለው የዓለማችን ክፍል ወደ ኢኩዌተር ሽፍት አደረገ ወይም ሙቭ አደረገ ማለት ነው። አንታርክቲካ ስቲል ፕሌስድ አት ሳውዝ ፖል። አንታርክቲካ ግን እዛው ሳውዝ ፖል ላይ ሴትልድ አደረገ ማለት ነው። The cracking between the separating continents widened. All the free areas were occupied by the Pacific, Atlantic, Arctic and Southern Ocean. እንግዲህ በእነዚህ አህጉራት መካከል ያለው ስንጥቅ በጣም የሰፋ ሄዶ እነዚህም በተለይም እነዚህ ፍሪ የሆኑ ቦታዎች ያ ማለት ባዶ የሆኑ ወና የሆኑ ትላልቅ የሆኑ ጉድጓዶች በውሃ መሸፈን ጀመሩ ማለት ነው። እነዚህ የውሃ ክፍሎች ፓሲፊክ፣ አትላንቲክ፣ አርክቲክ እና ሳውዘርን ኦሽን ይሆናሉ ማለት ነው። After the separation of Pangaea, North America and Eurasia are positioned in the northern hemisphere while India and Arabia joined Eurasia። እንግዲህ ከዚህ ሰፓሬሽን የመሬት መከፋፈል ጋር ተያይዞ ኖርዝ አሜሪካ እና ኢሮፕ እንዲሁም ኤዥያ ወደ ኖርዘርን ሄሚስፌር ወደ ላይ በጣም ተጠጉ ማለት ነው። ነገር ግን ህንድና አረቢያ ወይም አረቢያ ላንድ ማስ ከኤዥያን ላንድ ማስ ጋር ወይም ይሄ ኢሮ ኤዥያ ብለን ከምንጠራው ላንድ ማስ ጋር አንድ ላይ ኮምባይንድ ወይም ጆይን አደረጉ ማለት ነው። አፍሪካ፣ ሳውዝ አሜሪካ ኤንድ አውስትራሊያ ፖዚሽንድ አራውንድ ዘ ኢኩዌተር። እንግዲህ አፍሪካ፣ ሳውዝ አሜሪካ እና አውስትራሊያ ግን እዛው ኢኩዌተር ላይ ወይም ዛሬ ባሉበት ሁኔታ ሴትል ላደረጉ ማለት ነው። በት አንታርክቲካ ኢዝ ስቲል ፕሌስድ አት ሳውዝ ፖል። አንታርክቲካ ሳውዝ ፖል ላይ ስቲል ምን አደረገ ማለት ሴትልድ አደረገ ማለት ነው። ዘ አትላንቲክ ኦሽን cover the area between Africa, Eurasia and the two Americans። ስለዚህ አትላንቲክ ውቅያኖስ በአፍሪካ፣ በአውሮፓ፣ በእስያ እና በሁለቱ አሜሪካኖች መሃል ፎርም ተደረገ ማለት ነው። during in the late Cretaceous period. So the Pacific Ocean occupied the area between the America, Eurasia and Australia። ፓሲፊክ ውቅያኖስ በአሜሪካ የሳውዝ አሜሪካ እና ኖርዝ አሜሪካ በኢሮፕ፣ ኤዥያ እና አውስትራሊያ መሃል ሴትል አደረገ ወይም ተገኘ ወይም ፎርም ተደረገ ማለት ነው። አርክቲክ ኦሽን ከቨርስ ኤሪያ ኦፍ ኖርዘርን ኦፍ ዘ አርክቲክ ሰርክል ኤንድ ኤሪያ ቢትዊን ኖርዝ አሜሪካ፣ ኢሮፕ ኤንድ ኤዥያ። አርክቲክ ኦሽን ግን ወይም አርክቲክ ውቅያኖስ እዛው ኖርዝን ሄሚስፌር ወይም ኖርዝ ፖል ጫፍ ላይ ወይም ይሄ አርክቲክ ሰርክል አካባቢ በኖርዝ አሜሪካ፣ በአውሮፓ እና በእስያ መሃል ፎርም ተደረገ ወይም ኢመርጅ አደረገ። ሶስተኛ ዘ ኢንዲያን ኦሽን ከቨርስ ዘ ኤሪያ ቢትዊን ዘ ሳውዘርን ኦሽን፣ ኤዥያ ኤንድ አውስትራሊያ። የህንድ ውቅያኖስ ደግሞ በእስያ፣ በአውስትራሊያ፣ በአፍሪካ መሃል ሴትል አደረገ ወይም ተገኘ ማለት ነው። እንዲሁም በሳውዘርን ኦሽን መሃል ተገኘ ማለት ወይም ፎርም ተደረገ ማለት ነው። አራተኛ ዘ ሳውዘርን ኦሽን ከቨርስ ኤሪያስ
ሳውዝ ኦፍ ዘ ፓሲፊክ እንግዲህ ሳውዘርን ኦሽን ደግሞ ሳውዝ ፖል ላይ ሴትል ላደረገ አትላንቲክ ኤንድ ኢንዲያን ኦሽን ኤንድ ዘ ኮስታል ላንድ ኦፍ አንታርክቲካ እነዚህ ፎርም ያደረጉበት ጊዜ ይሆናል ማለት ነው። ስለዚህ እያንዳንዱ የዓለማችን አህጉራት እያንዳንዱ የዓለማችን ውቅያኖስ ዛሬ ያላቸው ቦታ ያላቸው ፖዚሽን የያዙት በአብዛኛው ሴኖዞይክ ኤራ ላይ ነው ማለት ነው። ዛሬ ያላቸውን ቅርጽና ስትራክቸር ማለት ነው። ስለዚህ እንደ አጠቃላይ ሌት ክሬታሺየስ ፔሪድ 94 ሚሊዮን ይርስ አጎ በተለይም ይሄ 94 ያልኩት ሌት ክሬታሺየስ ፔሪድ ስለዚህ ሌት ክሬታሺየስ ፔሪድ ብለን የምንጠራው ጊዜ በዋናኝነት ዓለማችን ላይ ያሉ አህጉራት እንደዚህ አይነት ቅርጽ የነበራቸው ጊዜ ነው ማለት ነው። አብዛኛዎቹ ሙሉ ለሙሉ ተከፋፍለው ወይም ያልተከፋፈሉ የነበሩበት ጊዜ ነው ማለት ነው። ያ ማለት ነገር ግን ይሄ ቅድም ያልናቸው ኖርዝ አሜሪካ፣ ኢሮ ኤዥያ ወደ ኖርዘርን ሄሚስፌር በጣም የተጠጉበት እንዲሁም ሳውዝ አሜሪካ፣ አፍሪካ የመሳሰሉ ደግሞ ወደ ኢኩዌተር በደንብ የቀረቡበት ጊዜ ነው ማለት ነው። ቱዴይ ዛሬ 7 continents and 5 oceans make up the earth ዛሬ በዓለማችን ላይ 7 አህጉሮችና 5 የዓለማችን ውቅያኖሶች ዓለምን ገነቧት ማለት ነው። most continents occupy area north of equator ውድ ተማሪዎች ይህን በደንብ መያዝ አለባችሁ። አብዛኛዎቹ የዓለም አህጉራት የሚገኙት ኖርዝ ኦፍ ኢኩዌተር ወይም ከ0 ዲግሪ በላይ ነው ማለት ነው። ከምድር ወገብ በላይ ነው የሚገኙት አብዛኛው የዓለማችን አህጉራቶች። ዋይል ኦሽንስ ዶሚኔት ዘ ሳውዘርን ሄሚስፌር አብዛኛው የዓለማችን ውቅያኖሶች ደግሞ የሚገኙት በሳውዘርን ሄሚስፌር ነው ወይንም ከ0 ዲግሪ ወይም ከምድር ወገብ በታች ነው። ስለዚህ ከምድር ወገብ በላይ ወይም ከ0 ዲግሪ ኢኩዌተር በላይ አብዛኛው የዓለማችን ላንድ ሰርፌስ ወይንም የዓለማችን አህጉሮች የሚገኙበት ነው። ነገር ግን ከ0 ዲግሪ ወይም ከኢኩዌተር በታች ያሉ ቦታ አብዛኛው የዓለማችን ውቅያኖሶች ወይንም አብዛኛው ቦታ በውሃ የተሸፈነ ነው ማለት ነው። ስለዚህ እንደ አጠቃላይ ስናየው ሳውዘርን ሄሚስፌር የተሻለ ክላይሜት ያለው ነው። ሞዴሬት የሆነ ክላይሜት ያለው ነው ከኖርዘርን ሄሚስፌር አንጻር ማለት ነው። The Pacific Ocean is located between Eurasia and America while the Atlantic divides Africa, Eurasia from the Americans እንግዲህ ፓሲፊክ ኦሽን የሚገኘው በአውሮፓ በእስያ እና በአሜሪካኖቹ መሃል ነው። ነገር ግን አትላንቲክ ውቅያኖስ ደግሞ አፍሪካን አውሮፓን እስያንና ሁለቱ አሜሪካኖች የለየ ባውንደሪ ነው ማለት ነው። The Indian Ocean also covered the area between Africa, Asia and Australia የህንድ ውቅያኖስ በአፍሪካ በእስያና አውስትራሊያ መሃል ያለው ቦታ የሚሸፍን ነው። Arctic and Southern Ocean are centered at the North and South Pole respectively አርክቲክ ኖርዝ ፖል ላይ ሲገኝ ሳውዘርን ኦሽን ደግሞ ሳውዝ ፖል ላይ ይገኛል ማለት ነው። ውድ ተማሪዎች እንግዲህ ዓለማችን በመጀመሪያ የነበራት ቅርጽ እንዲህ አይነት የሆነ ቅርጽ ያለው ነው ማለት ነው። አንድ ትልቅ ውቅያኖስ አንድ የተያያዘ ትልቅ የመሬት ክፍል የነበረበት ነው ማለት ነው። ለምሳሌ እዚህ ጋር አንታርክቲካ፣ አውስትራሊያ፣ ኢንዲያ፣ አፍሪካ፣ ሳውዝ አሜሪካ፣ ኖርዝ አሜሪካ፣ ኢሮፕ፣ ኤዥያ የተያያዘ የመሬት ክፍል ነው ማለት ነው። እንደ ዛሬ የተከፋፈለ በመሃላቸው ውቅያኖስ ያልነበረበት ነው ማለት ነው በመጀመሪያ። ዛሬ ግን ከዚህ ኮንቲነንታል ድሪፍት በኋላ የተከሰተው እንዲህ አይነት ቅርጽ ያለው የመልክዓ ምድር ወይም የመሬት አቀማመጥ ነው ማለት ነው። ለምሳሌ ሳውዝ አሜሪካ፣ ኖርዝ አሜሪካ በፊት የነበሩበት ሳውዝ አሜሪካ፣ ኖርዝ አሜሪካ የተያያዙ ነበሩ። ዛሬ ግን አንደኛው ወደ ላይ ወጣበት፣ ሌላኛው ደግሞ ወደ ታች የወረደበት ነው። አፍሪካ፣ ኢሮፕ፣ ኤዥያ፣ አውስትራሊያ፣ አንታርክቲካ የመሳሰሉት ሀገሮች በዚህ አንታርክቲካ የመሳሰሉ አህጉራት በዚህ መንገድ ይገኛሉ ማለት ነው። የዛሬው ትምህርታችን ይህን ይመስል ነበረ። በመጨረሻም የዛሬ ትምህርት ማጠቃለያ ቅድም ኪ ተርምስ የሚሉት ነገሮች አይተን ነበረ። ኪ ተርሞቹ ይህ ኮንቲኔንታል ድሪፍት፣ ፕሌት ቴክቶኒክ፣ ሮዲኒያ፣ ፓንታላሱ፣ ፓንጂያ የመሳሰሉት ማለት ነው። ኮንቲኔንታል ድሪፍት ኢዝ the movement of continents due to plate tectonic. Plate tectonic is separation of continents as a result of plate boundary. Plate boundary means a boundary between continents. It may be convergent, divergent, and transform plate boundaries. The first cosmic rocks
combined together it forms the first continent is called Rodinia። ውድ ተማሪዎች እንግዲህ ሮዲኒያ ማለት ምን ማለት ነው? ባለፈ ያየነው ማለት ነው። the first cosmic rock solidified and created the first earth at 4.6 to 3.9 billion years ago. The initial land mass gathered to form the early continent called ሮዲኒያ። ስለዚህ ሮዲኒያ ማለት ዓለማችን ላይ ያሉ የተለያዩ አህጉራት ወይንም የተለያዩ የሆኑ ኮስሚክ አለቶች አንድ ላይ ተሰባስበው የፈጠሩት የመጀመሪያው የዓለማችን አህጉር ሮዲኒያ ተብሎ ይጠራል ማለት ነው። እንደ አጠቃላይ በዓለማችን ላይ ያሉ አህጉራትን ስንወስድ አብዛኛዎቹ የዓለም አህጉራት ወይም ላንድ ሰርፌስ የሚገኘው ኖርዘርን ሄሚስፌር ሲሆን ትንሽ የሆኑ የዓለማችን አህጉራት ወይንም አብዛኛውን ሳውዝን ሄሚስፌር በውሃ የተከበበ ነው ማለት ነው። ስለዚህ ኖርዘርን ሄሚስፌር is most of the area is covered by land mass and the southern part is covered by water bodies. What is continental drift mean? Continental drift refers to the moving apart of continents initiated by seafloor spreading at mid-oceanic ridge location. The event makes the Pacific Ocean narrower, the Atlantic Ocean wider, the Mediterranean Sea narrower, the Himalayan mountain higher. The drift makes Australia reach the equator in 60 million years ago. በዚህ ኮንቲኔንታል ድሪፍት ስንል የዓለማችን አህጉራት የተለያዩበት ወይንም የዓለማችን አህጉራትን እንቅስቃሴ የሚያነሳ ሀሳብ ነው። ይህ እንቅስቃሴ የተከሰተው ሲ ፍሎር ስፕሬዲንግ ብለን በምንጠራው ሂደት ነው። ሲ ፍሎር ስፕሬዲንግ ማለት በውቅያኖሶች መሃል ወይ በውቅያኖስ የታችኛው ክፍል ላይ የቀለጠ አለት ወደ ላይ ይወጣና ይሄ የቀለጠው አለት ዓለም ላይ ያሉ እነዚህ አህጉራት ወይም ውሃ ውስጥ ያሉ አህጉራትን የመሬት ክፍል ሲለያያቸው ስፕሬዲንግ ብለን እንጠራዋለን ማለት ነው። separating the two big land masses ብለን ልንሰይመው እንችላለን ማለት ነው። sea floor spreading which is the separation which is the expansion of the sea floor due to molten or material or magma። ውድ ተማሪዎች እንግዲህ የዛሬው ትምህርት ይሄን ይመስል ነበረ። በመጨረሻም የእነዚህን ማጠቃለያዎች እንድታዩ በአክብሮትና በትህትና እጠይቃለሁ። በቀጣይ የማጠቃለያ ጥያቄዎችንና ዩኒቱን እጀምርላችኋለሁ ማለት ነው። ስለተከታተላችሁኝ አመሰግናለሁ። ባይ